ሪከርድ እኮ ያደርጉታል እኮ ኦራሊዮ አይታሚ አረ አረ ጋይስ ታፋፋሉ ልብስሽን ወደ ታች አሁን ታጥ ጋይስ ታይሚንግ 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 እናደበላ ታይሚንግ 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 አረ ታይሚንግ ዮ ማን ዮ ወደ ታታቢ ታታቢ በደም በደም አረ በስማም በጣም ነው በተበስኩት አይገርም በጣም ይሄ በጣም ይዘገነናል ዘግናኝ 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 ከልብስ ጋር ይሁን የወንድ ፓንት አርግ የመጣውኩ ቁምጣ አይ አይሁንም እንደዚህ ገገማ አይ ዝም ብሎ ነው አይሁን እኔ ነገር ባይ እንደዚህ ይያላል እንዴ አረ ልብስ ልበሺ አረ ልብስ ልበሺ አረ ልብስ ልበሺ እዩ ልብስ